የሐረሪ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት ሁለተኛ መደበኛ ጉባኤውን ማካሄድ ጀምሯል ምክር ቤቱ በዛሬው ውሎ የመስተዳደር ምክር ቤት የ2014 በጀት ዓመት የሥራ አፈጻጸምን የተመለከተ ሲሆን የክልሉ መንግሥት በዋና ዋና የሥራ ዘርፎች ያከናወናቸውን ተግባራት የክልሉ ርዕሰ መስተዳደር ኦርዲን በድሪ ለምክር ቤቱ አቅርበዋል በገቢ አሰባሰብ በቅርስና ቱሪዝም በግብርና በከተማ ልማትና ኮንስትራክሽን በሰላምና ጸጥታ እንዲሁም በአንዳንድ መሠረታዊ የመንግሥት አገልግሎቶች አበረታጅ ሥራዎች መከናወናቸውን ርዕሰ መስተዳደሩ ለምክር ቤቱ አቅርበዋል

ገቢ ለመሰብሰብ ከታቀደው አንድ ቢሊዮን 65 ሺህ ውስጥ 1 ቢሊዮን 130 ሚሊዮን ብር መሰብሰብ ተችሏል ይህም የቅዱን 16 በመቶ ነው በግብርና ዘርፍ በ2014 የምርት ዘመን አጠቃላይ 11839 ሄክታር መሬት በዘር ለመሸፈን ታቅዶ 11565 ሄክታር መሬት መሸፈን የተቻለ ሲሆን 224375 ኩንታል ምርት ማግኘትም ተችሏል በበጀት አመቱ ቱሪዝምን በማስተዋወቅ ጉብኝት ባህል እንዲዳብር ከማድረግ አንጻር የሀገር ውስጥ ጎብኚዎች ቁጥር 9 9000 ለማድረስ ታቅዶ 16413 ማድረስ ተችሏል የውጭ ጎብኚዎች ቁጥር ደግሞ 7000 ለማድረስ ታቅዶ 1401 የውጭ ቱሪስቶች ክልላችንን ጎብኝተዋል የምክር ቤቱ አባላትም የቀረበውን ሪፖርት ተከትሎ የተለያዩ ሀሳብና ጥያቄዎችን ያቀረቡ ሲሆን በተነሱ ሀሳብና ጥያቄዎች ላይ ምላሽና ማብራሪያ ሰጥተዋል ባለ በስራ እድል ፈጠራ ላይ ውስንነቶች ይስተዋላሉ በበጀት አመቱ በአጠቃላይ ለ11728 ዜጎች ቋሚ የስራ ዕድል ለመፍጠር ታቅዶ ለ10219 ዜጎች የስራ ዕድል ተፈጥሯል ሙሉ ለሙሉ ማሳካት ያልተቻለበት ምክንያት ምንድን ነው ሄያች የተፈረግሳር ቄስቤ ኢንቨስትመንት ዲላጋች ሲሁ መንግስት በቀጥታ ከሚፈጥራቸው ስራዎች ባሻገር ኢንቨስተሮች የሚሰማሩባቸው የስራ ዘርፎች በክልሉ በከተማም ሆነ በገጠር ለሚገኙ ወጣቶች የስራ ድል የሚፈጥሩ እንዲሆኑ በትኩረት እየተሰራ ነው ይህም የስራ ድል ፈጠራ ስራን መንግስትና የግሉ ዘርፍ በጋራ እንዲሰሩት ያስችላል በተለያዩ ተቋማት በሰራተኞች ቅጥር ደረጃ እድገትና ዝውር በተመለከተ የሲቪል ሰርቪስ ደንብና አሰራር እየተቃሰ ስለሆነ መንግስት ምን አይነት የረምት እርምጃ ሊወስድ ታስቧል ሲቪል ሰሪስ በመንግስት የስራ ቅጥር በዝውውርና በደረጃ እድገት ላይ ህገ አሰራሮች ይስተዋላሉ የክልሉ ፐብሊክ ሰርቪስም በዚህ ረገድ ውስነቶች አሉበት ከዚህ ቀደም የክልሉ በጀት መደበኛ ውጪ ከካፒታል ውጭ የበለጠበትን ምክንያት አንዱ ለደሞዝና ለመሰል ስራ ማስኬጃ የሚውለው ገንዘብ ከፍተኛ ስለነበር ነው ዘንድሮ ይንን ችግር ለመቅረፍ ህብረተሰቡንም ተጠቃሚ የሚያደርጉ የልማት ፕሮጀክቶች ላይ ትኩረት እናደርጋለን ምክር ቤቱ እያካሄደ በሚገኘው ጉባኤ የመስተዳደር ምክር ቤቱን ሪፖርት በመወያየት ያጸደቀ ሲሆን የክልሉ ጠቅላይ ፍርድ ቤት ሪፖርት እንዲሁም የዋና ኦዲተር መስሪያ ቤት የ2014 በጀት ዓመት የኦዲት ግኝትን አድምጧል በቀጣይም ምክር ቤቱ በሚያካሄደው ጉባኤ በተለያዩ አጀንዳዎች እንዲሁም በክልሉ የ2015 በጀት ዓመት አመታዊ በጀት ላይ በመወያየት ውሳኔ ያሳልፋል ተብሎ ይጠበቃል